ውድ የዩቱብ ተከታታዮች እንዴት ናችሁ? እንዴት ከረማችሁ? ዛሬ ይኸው እንደምታዩት እንግዲህ ምግብ ይዤ አይደለም የመጣሁት። ዛሬ የምንሰራው እንግዲህ ክሮሼ ነው እና እንግዲህ በእኔ እድሜ ያላችሁ፣ በእኔ ጀነሬሽን ያላችሁ መቼም ክሮሽ ሳይሰራ ያለፈ ሰው ያለ አይመስለኝም። ቢኖርም በጣም ጥቂት ነው ሊሆን የሚችለው። እና እኛ እንግዲህ እናቶቻችን ክሮሼ እንዴት እንደሚሰራ እያስተማሩ ነው ያደግ ነው። በሚያሳዝን ሁኔታ ግን በዚህ ጀኔሬሽን ክሮሽ የሚባል የሹራብ ስራ የሚባል ዲሪኝ የሚባል ሊጠፋ ነው ብዬ በጣም ነው የምፈራው። ለምን አሁን the young generation ምንም የክሮሽ መስራት ስሜቱን ፍቅሩም የላቸውም እና በጣም ነው ማዝነው። ግን እኛ እንግዲህ ልጆቻችንን ማስተማር ግዴታ አለብን። በጣም ቆንጆ ነገር ነው እና የክሮሼ ስራ የሹራብ ስራ መጥፋት የለበትም ባይ ነኝ። በጣም የሚያምር ነገር ነው፣ እነሱም ለልጆቻቸው ያስተላልፋሉ እና እንደዛ እያለ እየቀጠለ ይሄዳል። ኤኒዌይ አሁን ይህንን እንግዲህ እንዴት አድርጌ እንደሰራሁት ነው ማሳያችሁ። እነዚህን የመሳሰለ የኮፍያ አሰራር እንዴት አድርጌ እንደሰራሁ አሳያችኋለሁ። ይሄኛው እንትን ነው፣ ስካርፍ ነው። አንገት ውስጥ ገብቶ ዝም ብሎ እንትን ነው፣ ከዚህ ጋራ የሚሄድ ነው፣ ከዚህ ኮፍያ ጋራ የሚሄድ ነው እና በጣም ቆንጆ ቆንጆ ቤኒ ሀቶችም አሉ፣ እንደዚህ አይነቶች ቆንጆ። ይሄ ደግሞ የሚያምር የአገራችንን ፍላግ የያዘ የሚያምር እንደዚህ አይነትም አለ። እንደዚህን እንዴት አድርጌ እንደሰራኋቸው ይህንንም እዩ። ተለቅ ይላል እና በጣም የሚያማምሩ ናቸው። እነዚህን እንዴት አድርጌ እንደሰራኋቸው ላሳያችሁ ነው። ይሄ ደግሞ ለሰመር ጊዜ በጣም ቆንጆ ነው፣ ክፍት ነው፣ አይሞቅም እና ሰመር ጊዜ መዘነጫ ይሆነናል እና እንዲህ አይነቶቹን ቆንጆ ሀቶች በጣም የሚያማምሩ ከለርፉል የሆኑ ሀቶች። ሀት ብቻ አይደለም ስካርፍም ፓንቾም ምንድን ነው ፓንቾ ይሄ ካባ ነገርም ሻርፕም እንዴት እንደሚሰራ ላሳያችኋለሁ። ግን ዛሬ ፕሮግራም ያደረግኩት ይሄንን ቆንጆ ሀት እንዴት እንደሚሰራ ላሳያችሁ ነው። አብራችሁ ይቆዩ። ኦኬ፣ ዛሬ ለመስራት ያሰብኩት ከነዚህ ክሮች በጥቁርና በቀይ ነው መርጬ ለመስራት ያሰብኩት በእነዚህ ሁለቱ እና የቀረውን ዞር እናደርግና በዚህ እንግዲህ እንዴት እንደምንጀምር አሳያችኋለሁ። ኦኬ፣ የምንጀምረው በዚህ በጥቁሩ ነው መጀመሪያ ስንጀምር እና ሁሌ ክሮሼ ስንሰራ ማየት ያለብን ክሩን ከገዛን በኋላ ክሩ ላይ ምን አይነት ሳይዝ ክሮሼ እንደምንጠቀም ይነግረናል። አሁን እዚህ ላይ እንደምታዩት እዚህ ጋር አለ እና የሚለው እንግዲህ 5.5 mm ነው የሚለው። እሱን እንጠቀማለን። ይሄንን ነው እንግዲህ የምጠቀመው። ግን አንድ ላስጠነቀቃችሁ የምፈልገው ነገር ክሮሼ ስትሰሩ አንዳንዶቻችን በጣም አጥብቀን መስራት ከልምድ ነው እንግዲህ አጥብቀን መስራት እንወዳለን። አንዳንዶቻችን ደግሞ አላልተን መስራት እንወዳለን። አላልታችሁ የምትሰሩ ሰዎች ክሮሻችሁ አሁን ይሄኛው 5.5 ነው አለ የሚለው እና 5 ወይም ደግሞ 4.4 መጠቀም ትችላላችሁ። እያላላችሁ መስራት የለመዳችሁ ሰው አነስ ያለ ክሮሼ ስትጠቀሙ ጥብቅ ይላል ማለት ነው። ጥብቅ አድርገን ምንሰራ ግን ያው በተባልነው ክሮሼ በሱ ነው እንግዲህ የምንሰራው። አሁን እንግዲህ እንዴት እንደምንጀምር አሳያችኋለሁ። ኮፍያ ነው የምንሰራው እና ኮፍያ ለመስራት እኔ እጄ ላይ ጠምጥሜ መስራት ነው የምወደው።
እናንተ እንደዛ ማድረግ የለባችሁም እንዴት ራሳችሁ ያው ታቁታላችሁ እንዴት እንደምትሰሩ ኦኬ ይሄንን እንደዚህ ተቀልለውና ከዛ እንደዚህ አስገብቼ ሁለት ሰንሰለት ሰራለሁ ሁለት ሰንሰለት ሉፕ ውስጥ ነው መሰራው ከዛ ጣልፈና እንግዲህ ድሮ ስንማር ይሄ አንድ አንድ ይዮሽ ምናምን እየተባለን የተማርነው ብዙ ረስቻለሁኝ ግን አሁን እንትን ምንለው እንደዚህ ነው እንደዚህን ጣልፋለን በዚህ የጣለፈን ሳርክሉ እስኪሞላ ድረስ እንሰራለን ማለት ነው እኔ ጄ ላይ ጠምጥሜ ስሰራ ያፈጥነኛል እንደሱም መጠምጠም የለባቸውም ግዴታ እንደዚህ የሚሰሩም ሰዎች አሉ አሁን እንደዚህ ዝም ብያልጌ ስሰራ ብዙ ያፈጥነኝም እና ለዛ ነው መጠመጠመው እንደዚህ ግን ጠምጥሜ ከሰራሁት ያፈጥነኛል ይሄንን ሳርክሉ እስኪሞላ ድረስ ከገጠም ነው በኋላ ምናደርገው ሳያችኋለሁ በተቻለን ጥቅጥቅ አድርገን ነው የምንሰራው ምክንያቱም መጀመሪያ ኮፍያውን ስንሰራ ፍላት ሆኖ ለተወሰነ ጊዜ መሰራት አለበት ከዛ በኋላ ነው እያጠፍነው የምንመጣው አሁን እንግዲህ ሞልቷል አሁን የመጀመሪያ የጀመርንበት ጋር ሁኩ ጋር ገብተን ይሄ ነው የመጀመሪያ የጀመርነው እሱ ጋር እንደዚህ እንገባና እናጋጥመዋለን ማለት ነው ይሄው እንደዚህ አድርገን በራሱ እንደዚህ እናጋጥመዋለን ማለት ነው ይሄንን የመጀመሪያ ጀምሮን ሰርተናል ማለት ነው አሁን እኔ ምንድነው ማረገው እዚህ ጋር ያለችው አንከር ሰባትና ይሄ መሃሉ ክፍተቱ ግጥም እንዲል ሰባዋለሁ ይሄንን ኦኬ አሁን እዚህ ላይ እንግዲህ ሁለት ሰንሰለት እንሰራለን ከዛ እዚህ የመጀመሪያው ሁክ ላይ የወጋን እንሰራለን እና ምንድነው የምናረገው ዙሪያውን ስንሰራ በአንዱ ሆል ላይ ሁለቴ ነው የምንወጋው ማለት ነው ኦኬ የሚቀጥለው ነው የምወጋለው እዛው ላይ ደርቤ ሁለቴ ወጋለሁኝ ከዛ የሚቀጥለው ጋር እንሄዳለን እንደዚህ ያደረገን ጥራታችን ምንድነው እንዳይጎደጉድብን ነው መጎድጎድ የለበትም የሚጎደጉድበት ሰዓት አለ ይመጣል ግን አሁን አይደለም አሁን ዝርግት አድርገን ነው የምንሰራው እንደዚህ ያደረገን ዙሪያውን ድረስ እንገጥመዋለን ማለት ነው ባንዱ ሆክ ላይ ባንዱ ሆል ላይ ሁለቴ የወጋን ማለት ነው ዙሪያውን እንደዚህ ያደርገን እንሰራዋለን ኦኬ እንግዲህ ደርሰናል ይሄ አሁን አንድ ዙር ሄጄበታለሁ አሁን እንግዲህ ወደ መግጠሙ ደርሰናል አሁንም እንገጥመው መጀመሪያ ላይ የወጋንበት ላይ እንገባና እንደዚህ እናወጣና አሁንም እንገጥመዋለን አሁን ሁለት ሮ ሰራን ማለት ነው አሁንም እንደገና ሁለት ሰንሰለት እናረጋለን እዛው ላይ ደግመን እንወጋለን አሁን ግን ምናረገው ምንድነው
ሁለት ከሰራን በኋላ ሶስተኛው ላይ እንደግማለን ማለት ነው። ይሄን እየሰራገው አሁን እንደዚህ ዝም ብለን እንሰራለን። አንድ ሁለት ከሰራን በኋላ ሶስተኛው ላይ እዛው ላይ ደግሜ እወጋለሁ ማለት ነው። አሁንም አንድ ሁለት ሶስተኛው ላይ እዛ ውስጥ እወጋለሁ ማለት ነው። ኦኬ፣ አሁንም እንደዚሁ አንድ ሁለት ሶስተኛው ላይ እንወጋለን ማለት ነው። አሁንም አንድ ሶስተኛው ላይ ሰው ውስጥ እወጋለሁ። ይሄ አሁን እንደዚህ የምንሰራው ለምንድን ነው? ቀጥ እንዲልልን ነው፣ እንዳይጎደጉድ ማለት ነው። ሁለት ሶስተኛው ላይ ደብል ስቲች ማለት ነው እናረጋለን። ገና አንድ ሁለት ሶስተኛው ላይ ሁለት ሶስተኛው ላይ ደብል ስቲች አንድ። ኦኬ፣ አሁን ሶስተኛው ሮ ወደ መግጠሚያው ደርሻለሁኝ። አሁንም መጀመሪያ የወጋንበት ቦታ ላይ አውጥተን እንደዚህ እናደርጋለን። ሶስት ሶስት ሮ ሰራሁኝ ማለት ነው። አሁን እንደገናም ሁለት እናደርግና እዛው ላይ እንወጋለን። ከዛ አምስት ነው የምናደርገው። አንድ ሁለት ሶስት አራት አምስተኛው ላይ ደብል እንሰራለን ማለት ነው። ኦኬ፣ አሁን አንድ ሁለት ሶስት አራት አምስተኛው ላይ ደብል እያደረግን ይሄንንም ዙሪያውን እንገጥመዋለን ማለት ነው። ኦኬ፣ አሁን ይሄ አራተኛው አንድ ሁለት ሶስት አራተኛው እንግዲህ ልንገጥመው ነው እና አምስት ከሰራን በኋላ ቀዩን እንደባልቃለን ማለት ነው። ቀዩ እንዴት እንደምናስገባ አሳያችኋለሁ። አሁን ይሄን እንገጥመዋለን። እንደገና ሁለት ሰንሰለት እናደርጋለን። አሁንም አምስት አምስት አድርገን ነው የምንሰራው። አንድ ሁለት ሶስት አራት አምስት ካረግን በኋላ እዛው ላይ እንወጋለን። አሁንም አንድ ሁለት ሶስት አራት አምስት ካረግን በኋላ እዚሁ ላይ እንወጋዋለን። እንደዚህ አድርገን ዙሪያውን እንገጥመዋለን። ኦኬ፣ እንግዲህ አምስት ሰርተናል እና አምስት ነው። አንድ ሁለት ሶስት አራት አምስት። አሁን እንገጥመውና ቀዩን እንዴት እንደማስገባ አሳያችኋለሁ። ይህንን እንገጥመዋለን። ከዛ እንደገና እንደዚህ አድርገን እንቆርጠዋለን። ይህን ጨረስን ማለት ነው። አሁን በመቀጠል ቀዩን እንዴት እንደምናስገባ አሳያችኋለሁ። ኦኬ፣ ቀዩን እንግዲህ ልናስገባ ነው። አሁን ይሄ ያቋረጥንበት ጋር እዚህ ጋር የሚታያችሁ ሆል ያቋረጥንበት ነው ማለት ነው። እሱ ሆል ላይ ቀዩን እንደዚህ ጠልፈን እናስገባለን። ይሄን እዚህ እንተዋለን።
ከዛ ሁለት ሰንሰለት እንደ በፊቱ እንሰራለን ማለት ነው። ከዛ ዛው ላይ እንወጋለን። አሁን እንደመጀመሪያው አምስት ከሰራን በኋላ አምስተኛው ላይ ደብል ሆክ ደብል ስቲች እናረጋለን ማለት ነው። አንድ ሁለት ሶስት አራት አምስት ከሰራን በኋላ ዛው ላይ እንደግማለን ማለት ነው። እንደነገርኳችሁ ደብል ስቲች ምናደርገው እንዳይጎደጉድብን ነው። አንድ ሁለት ሶስት አራት አምስት አምስተኛው ላይ ደብል ስቲች እናረግና ዙሪያውን ይሄን ደግሞ ዙሪያውን እንዞራለን። ኦኬ እንግዲህ ይሄኛው እንደዚህ ሰርተነዋል። አሁን ይሄንንም እንገጥመዋለን። መጀመሪያ የጀመርንበት ጋር እዚህ ጋር እንሄድና አንዴ እንደዚህ ስበን እንገጥመዋለን። አሁን ቀዩን ሁለት ዙር ነው የምናደርገው እና ሁለተኛውን ዙር በሁለት ሰንሰለት እንጀምራለን። ሁለት ሰንሰለት እዛው ላይ እንወጋለን። አሁን ካሁን በኋላ ደብል ስቲች አናረግም፣ ዝም ብለን ነው የምንሰራው። ኦኬ እንግዲህ የቀዩን ሁለተኛ ዙር ጨርሰናል። ይሄን ይመስላል። አሁን እሱንም እዚህ ጋር ደግሞ መጨረሻው ላይ መጀመሪያ የጀመርነው ላይ እንወጋና እናጠናቀቃለን፣ እንቆርጠዋለን። አሁን በመቀጠል ጥቁሩን ነው የምናስገባው። ጥቁሩን አንድ ዙር እንሄዳለን እዚሁ ላይ። አሁንም ደብል ስቲች አናደርግም፣ ዝም ብለን ሲንግል ነው ምን ወጋው ማለት ነው። አሁንም እዚህ ያቋረጥበት ላይ ገባና እናረጋለን። ሁለቴ ሰንሰለት እንሰራለን፣ ከዛ እዛው ላይ ደግመን እንወጋለን። ከዛ አሁንም በቃ አንድ ነው የምንሰራው። ደብል ስቲች እናደርግም፣ አንድ ነው የምንሰራው ማለት ነው። ኦኬ እንግዲህ ጥቁሩንም እንደምታዩት ዞሩን ጨርሰናል። አሁን እሱንም እንገጥመዋለን። መጀመሪያ የጀመርንበት ላይ እንወጋና እንገጥመዋለን ማለት ነው። ከዛ አንዱን ሰንሰለት አድርገን እንዳይፈታብን እንደዚህ እናረጋለን። ይሄው እንግዲህ እንደምታዩት ስቲቹን ደብል ስለተውን ትንሽ ካርቪ የሆነች ነው፣ ግን ኮፍያ ስለሆነ የምንሰራው ካርቭ መሆኑን እንፈልገዋለን። በኋላ ደግሞ ቆይተን እየቀነስን ሞር ካርቭ እንዲሆን ሞር እንዲጎደጉድ እናደርገዋለን ማለት ነው። አሁን በመቀጠል ቀዩን ነው የምናስገባው። ቀዩን ሁለት እናረጋለን እና ቅድም እንደጀመር ነው እዚህ ያቆምንበት ላይ እንወጋና ሁለት ሰንሰለት እንሰራለን፣ እዛው ላይ እንወጋለን። ከዛ አሁንም ዝም ብለን ያለ ደብል ስቲች ሲንግል ስቲች እንሄድበታለን ማለት ነው።
በጣም የሚያምር ካለር ነው የሚሆነው። ቀይና ጥቁር በጣም ቆንጆ ካለር ነው፣ ሞደል ካለር ነው። እንደዚህ ሃት ሰራ በጣም ካለርፉል የሆኑ ሃቶች ነው ሞደል። ኦኬ የቀዩን አንድ ዙር ጨርሰናል። ከጥቁሩ ቀጥለን አሁን እሱንም እንደፍነዋለን። ከዛ እንደገና ሁለተኛ ዙር እንሄዳለን፣ ለሰንሰለት እንሰራለን፣ እዛው ላይ እንወጋለን። አንድ ዙር እንቀጥልበታለን ማለት ነው። እንደምታዩት እየጎደጎደ እየጎደጎደ ነው ያለው። እሱን ነው የምንፈልገው። መልኩ ይሄ ነው፣ ይሄ ውስጡ ነው፣ ይሄ ነው መልኩ። እና እየጎደጎደ ነው ያለው። ሞር ደግሞ እየቀነስንለት እየቀነስንለት ሲመጣ ይጎደጉዳል በደንብ። ይሄው እንግዲህ ሁለተኛውንም ዙር ጨርሰነዋል። አሁንም እንደዚሁ ሞር እየጎደጎደ ነው የመጣው። ያው እንደነገርኳችሁ የሚጎደጉደው እንግዲህ እየጨመርን ስለማንሰራው ነው፣ ማለት ደብል ስቲች ሳናረግ ስለምንሰራው ነው። አሁን ይሄንንም እንዘጋዋለን። አሁን የሚቀጥለው ጥቁር ነው የምንሰራለት። ይሄን እንደዚህ እናረግና እንጨርሳለን። ከዛውን የሚቀጥለው ጥቁር ነው። በጥቁር አምስት ስቲች ነው የምንሄድበት። እዚህ ጋር እንግዲህ አምስት ነው ያለው አይደለ? አንድ ሁለት ሶስት አራት አምስት። ይሄኛውም አምስት ነው። ሁለት ቀይ አንድ ጥቁር እና ሁለት ቀይ አምስት ነው። አሁን በጥቁር ብቻ አምስቴ አምስቴ እንሄድበታለን ማለት ነው። ጥቁሩን እንደጀምር እዚህ ጋ ያቆምንበት ላይ ነው የምንቀጥለው። ሁለት ሰንሰለት እናረጋለን፣ እዛው ላይ እንወጋለን። ምንም ሳንጨምር ነው ምንሰራው ዝም ብለን እና ጥቁሩን ይሄንን አምስት ሮ ነው ምንሰራው። ኦኬ እንግዲህ የጥቁሩን ሁለት ዙር ሄጄበታለሁ እንደምታዩት። አሁን እንዴት እንደምንቀንስ ነው ማሳያችሁ። ሁሌ ስንቀንስ እንትን ያስፈልገናል። ምንድነው ስሙ? መርፌ ቁልፍ። እንደዚህ አይነት መርፌ ቁልፍ የት ነው የምታገኙት? እኔ ክራፍት ስቶር ማይክልስ መሆን ይችላል፣ ጆአን ፋብሪክ። እንግዲህ ይህንን የምለው እዚህ ዩኤስ ለምትኖሩ ሰዎች ነው። እና ኤኒ ክራፍት ስቶር ይህንን አይነት ሴፍቲ ፒን ልታገኙ ትችላላችሁ። ይሄ መሆን የለበትም። ይሄ የድሮ አይነት የብረቱም ከሆነ ይሆናል። ዋናው ምልክት የምናደርግበት ነው። ሶ አሁን ሁለት አወጣለሁኝ።
እነዚህ ሁለቱን አዘጋጃለሁ እና እንዴት እንደምንቀንስ አሳያችኋለሁ። አሁን እንግዲህ ሶስተኛ ዙር ሊሄድ ነው። ሁለተኛውን ዙር ጨርሼ ማለት ነው። ኦኬ፣ አሁን እዚህ ጋር መቀነስ ፈልጋለሁ። አሁን ምን ቀነሰው? እንዴት ነው ምን ቀነሰው? እንግዲህ በደንብ እንዲጎደጉድልን ነው። ሶ አሁን ይሄንን እዚህ ላይ መውጋት ትቼ እዚህ ላይ የሚቀጥለው ላይ መውጋት ትቼ ሁለተኛው ላይ ነው መውጋው ማለት ነው። እንግዲህ እሱ ነው መቀነስ የምንለው። አሁን ሁለተኛው ላይ ወግቼዋለሁ። በቀነስን ቁጥር ሽሪንክ እያደረገ ነው የሚመጣ። አሁን የወጋንበትን ቦታ ላይ ምልክት እንደዚህ አድርገን እንተዋለን ማለት ነው። ከዛ በቃ ስራችንን እንቀጥላለን። አሁን የሚቀጥለው የምንቀንሰው ልክ ከዚህ ከቀነስንበት ፊት ለፊት ካለው ጋር ነው የምንቀንሰው፣ እኩል እንዲሆን ማለት ነው አቀናነሱ። ሶ አሁን ዝም ብለን እዛኛው ድረስ እንሄዳለን። ቆንጆ ኮፍያ ነው የሚሆነው። ከለሩ የሚያምር ነው። ቀዩም ብዙ አልበዛም። ጥቁር ነው ብዙ የሚታየው ጥቁሩ ነው እና ቆንጆ ነው የሚሆነው። አሁን ደግሞ ብራይት ከለር በጣም እንትን እየሆነ ነው፣ ፋሽን እየሆነ ነው እና ደስ ይላል። እኔ ከለር እወዳለሁኝ እና ቆንጆ ነው። የአርት ስራ የምትወዱ ሰዎች አይኖ ከለር ትወዳላችሁ እና ብራይት ከለሮች ደስ ይሉኛል። በብራይት ከለር ነው ብዙ ጊዜ እኔ እንትን የምሰራው። እንደዚህ ክሮሼ ስሰራ ብራይት ከለር መምረጥ ወዳለሁኝ። እንደዚህ ሃፍዌይ እስከንደርስ ድረስ እንደዚህ እያደረግን እንሰራለን ማለት ነው። ኦኬ፣ እንግዲህ አሁን እንደዚህ ኮፍያውን ስናጥፈው እንግዲህ እኩል እዚህ ጋ ነው አንደኛውን ያደረግኩት። አሁን ደግሞ የሚቀጥለውን እዚህ ጋ ከፊት ለፊቱ ነው የምናደርገው እና አሁንም ቀንሰዋለሁኝ። አንዱን አልፌ የሚቀጥለው ላይ ነው መወጋው። ከዛ እዚህ ጋ ምልክት እናደርጋለን። ከዛ ዙሪያውን እንሰራለን ማለት ነው። ኦኬ፣ እንግዲህ ይሄ ስንተኛ ዙራችን ነው? ሶስተኛ ዙራችን ነው የጨረስ ነው። አሁን ይሄንንም እንዘጋዋለን። አንዳንዴ ጠበቅ አድርጌ ስሰራው ሆሉን ለማግኘት ይከብዳል። ኦኬ፣ አሁንም አራተኛ ዙራችንን እንጀምራለን። እንደተለመደው ሁለት ቼን አድርገን ሰንሰለት ሁለት እናደርግና እንጀምራለን። አሁን እንግዲህ ቅድም የቀነስ ነው እዚህና እዚህ ጋር ነው አይደለ? ይሄው እዚህና እዚህ ጋር ነው ቅድም የቀነስ ነው። አሁን ደግሞ የምንቀንሰው እዚህና እዚህ ጋር ነው። አሁን እዚህ ጋር ስንደርስ ደግሞ እንቀንስና ምልክት እናደርግበታለን። ኦኬ፣ እንግዲህ አሁን እዚህ ጋር እንግዲህ መሀሉ ላይ ደርሰናል። አሁን የሚቀጥለውን እንደምታዩት አንድ እዚህ ጋር አለ፣ አንድ እዚህ ጋር አለ። አሁን ደግሞ እዚህና እዚህ ጋር ነው የምናደርገው። አሁን እዚህ ጋር እንቀንሳለን፣ አንድ አልፈን ሁለተኛው ላይ እንወጋለን። ከዛ ሴፍቲ ፒናችን እናደርጋለን።
ኦኬ አሁን እንግዲህ ከዚህ ፊት ለፊት ደግሞ አንዱን እንቀንሳለን አንዱን እንዘልና እዚህ ጋር ሞጋትተን የሁለተኛው ላይ እንወጋለን ማለት ነው ከዛ እቺን መልከት እናደርጋለን ከዛ እንቀጥላለን ኦኬ እንግዲህ አሁን አራት ነው አራት ዙር ነው የሰራነው አሁን አምስተኛ ዙር የመጨረሻ ምንም አንቀንስም አንጨምርም ዝም ብለን ነው የምንሰራው እንደተለመደው ስንጀምር በሁለት ሰንሰለት ነው የምንጀምረው እና በቃ ምንም ሳንቀንስ ሳንጨምር የመጨረሻውን ዙር አራተኛውን ዙር የአምስተኛውን ዙር ይቀርታ ዝም ብለን ነው እንትን የምንለው ኦኬ እንግዲህ አምስተኛውን ዙር ይሄው እንደምታዩት ጨርሻለሁ አሁን ይሄንንም እንገጥመዋለን ከገጠም ነው በኋላ አሁን የሚቀጥለው እንግዲህ ቀዩን ነው የምንጀምረው ከገጠም ከገጠምን በኋላ ኦኬ እዚህ አቆምንበት ላይ ቀዩን እንቀጥላለን ይሄ ቀዩ ክር ከጥቁሩ ክር ትንሽ ወፈር ያለ ነው አንዳንዴ እንደዛ ያጋጥማል ስፔሻሊ የተለያየ ብራንድ ስትገዙ ያጋጥማል ሶ እና ትንሽ ቴክ ነው ቀዩ ከጥቁሩ ይልቅ አሁን እንግዲህ እንደተለመደው ቀዩን ሁለት ዙር እንሄድበታለን ማለት ነው ኦኬ እንግዲህ እንደነገርኳችሁ ሁለት ዙር ነበር ለማድረግ ፕላኒ አሁን ሳስበው ግን ኮፊያው እንዳይረዝምብኝ ስለፈራሁኝ ቀዩን አንድ ዙር አደርግና ቆርጣለሁኝ እና በመሃል አንድ ጥቁር አረጋለሁ ከዛ የሚቀጥለው ቀይ ያረግና ወድ መጨረሻው እንግዲህ በጥቁር ነው መንጨረሰው ማለት ነው ሶ አሁን በጥቁር ነው እናደርገው ቆንጆ ነው ምንም አይደለም አንድ አይነት መሆን የለበትም ዜና ይሄ ቆንጆ ነው you know እዚጋ ቆምንበት ጋር እንቀጥላለን ጥቁሩን ሰንሰለት አድርገን እንግዲህ አሁን ይሄንን ጨርሰናል ጥቁሩ ይሄንን እንደፍነውና ቆርጣለን አሁን ቀይ እንቀጥላለን ኦኬ እንደምታዩት ሶስተኛውንም ጨርሻለሁኝ በጣም በሚያምር ሁኔታ በጣም ነው ይሄንን እንትን የወደድኩት ዲዛይን የወደድኩት እዚህ ጋር ወፈር ያለ ነው እዚህ ጋር ቀጭን ነው ግን በጣም ነው የሚያምረው በጣም ነው የወደድኩት አሁን እንግዲህ የመጨረሻ ዙራችንን ነው የደረስነው እና ጥቁሩን እንሄድበታለን እና በቃ ማብቂያው ነው ማለት ነው አንዴ ጥቁሩን እሄድበታለሁ
እንደተለመደው ለሰንሰለት ኦኬ እንግዲህ ስራችንን ጨርሰናል። አሁን እንግዲህ እንቆርጣለን። እና አሁን ማሳያችሁ መጀመሪያ እነዚህን ሴፍቲ ፒኖች መርፌ ቁልፋችንን እናወጣለን። ከላይ ላይ እንገለብጠዋለን። መገልበጥ አለብን ይሄን ለማስተካከል ማለት ነው። ኦኬ አሁን ይሄን ለዚህ ቀጭን በሚባለው ክሮሼ ከዚህ እንጀምራለን። የመጀመሪያውን እንደዚህ እንቋጥረውና እንደዚህ እናደርገዋለን። አሁን እነዚህንም ሁለት ሁለቱን እንደዚህ እንቋጥረና እንደዚህ አድርገን ትሬ ማድረገነዋል እና በጣም ቆንጆ የሆነ ኮፍያን የሰራ ነው። በጣም ነው የሚያምረው። ውጤቱን በጣም ነው የወደድኩት። እና ስራ ክሮሼ ለምትችሉ ሰዎች ይሄ በጣም ቀላል ስራ ነው። ቀላል ከሚባሉ ስራዎች አንዱ ነው ይሄ ክሮሼ ለምትችሉ ሰዎች። ክሮሼ የማትችሉ ሰዎች መልእክት ተውልኝ፣ እንዴት ክሮሼ መስራት እንደምንችል ለጀማሪዎች እንትን እላለሁ፣ ፖስት አደርጋለሁ እና አሳያችኋለሁ። በጣም የሚያምር ኮፍያ ነው። በጣም ነው የወደድኩት። ይሄን ይመስላል እንግዲህ ከመጀመሪያው እስከ መጨረሻው ስለተከታተላችሁኝ በጣም ነው የማመሰግነው። እና ለምታደርጉልኝ ሰፖርት፣ ለሁሉም ነገር በጣም አመሰግናለሁ።
ይሄንንም አሁን የሰራሁትን ኮፊያ አሰራሩን ከወደዳችሁት ባካችሁን ግቡና Subscribe Like Share አድርጉት እንዲሁም እስከመጨረሻው ገብታችሁ view አድርጉት እና ለሁላችሁ ምስጋናዬን አቀርባለሁኝ እንግዲህ በሚቀጥለው ደግሞ በተለየ ስራ እስካገኛችሁ ድረስ ምግብ ስራ ሊሆን ይችላል ሌላ ሌላ ብዙ መንሰራቸው ነገሮች አሉ አብረን እና በተለየ ነገር እስከምንገናኝ ድረስ ለሁላችሁም ሰላም ጤና ፍቅር አንድነት እየተመኘሁኝ ደህና ዋሉላችኋለሁ ባይ ባይ